ሰላም ጤና ይስጥልኝ በመላው ዓለም ሆናችሁ ይህን ፕሮግራሜን የምትከታተሉ ኢትዮጵያዊ ወገኖቼ በሙሉ እንደተለመደው ወፍራም ሰፊና ጥልቅ ሰላምታዬ በያላችሁበት የዓለም ክፍል ለሁላችሁም ይድረስ ለማለት እወዳለሁ። እንግዲህ ዛሬ በተለየ ሁኔታ ነው ማቀርብላችሁ። ትንሽ የብርሃን ሁኔታ ለመስተካከል ቢኖርም ታግሳችሁ እንድትከታተሉ በጣም በጥሞናና በትትና ጠይቃለሁ። ዛሬ ይዤ የመጣሁት ርዕስ የራያ የወልቃይትና የጠለምትን ጉዳይ ነው። ስለዚህ ጉዳይ ላይ ማንሳት አስፈላጊ የሆነበት መሰረታዊ ምክንያት ምንድነው ሲባል ከትላንትና ጀምሮ በተለየ መልኩ በማህበራዊ ሚዲያ የራያ ወልቃይትና ጠለምትን ጉዳይ ከሚፈልገው በላይ ሲያራግቡትና ሲያጋግሉት ተመልክታችኋል። በተለይ ዲጂታል ወያኔ በመባል የሚንቀሳቀሰው በተግባር የአናሎግ ወያኔ ቡድን አንድ ትኩስ አጀንዳ ያመጣና ያን አጀንዳ በማራገብ ነገ ለሚያስበው ፖለቲካዊ እርኩስ ሰይጣናዊ ግብ ራሱን የሚያመቻችበት ሁኔታ ስላለ እንደነሱ በስሜትና በጥላቻ ሳይሆን በትክክለኛ አመክንዮ ላይ ተመስርተን ስለራያ ወልቃይትና ጠለምት ጉዳይ በሚገባ አንድ በአንድ ደረጃ በደረጃ እያሳየው ለመሄድ ሞክራለሁ። በተቻለኝ አቅም አጥር ያለና ዋና ነጥቦቹ ላይ ያተኮረ ጉዳይ ነው ማቅረብ የምፈልገው። በመጀመሪያ ደረጃ ስለራያ ወልቃይትና ጠለምት ጉዳይ ወይም ደግሞ በአካባቢው ስለሚገኙ ስለሁመራና መስ የመሰል ቦታዎች ስንመለከት መጀመሪያ የምናየው ታሪካዊ ዳራውን ነው። ታሪካዊ ዳራውን አስመልክቶ አንድም የታሪክ ማስረጃ አንድም የታሪክ መረጃ ራያ ወልቃይትና ጠለምት የትግራይ ነው የሚል አናገኝም። በትግራይ ስር የተዳደረበት ሁኔታ የለም። የትግራይ ሊሂቃን ዶክተር አረጋዊ በርሄ ራሳቸው በአንደበታቸው ወያኔ ወደ መጨረሻው የትግል ወይም የጫካ ሽፍትነት አመታት ከሱዳን ጋር ለመገናኘት ሲል የፈጠረው ቦታ መሆኑን የተናገሩበትን ቪዲዮ በተግባርና በተጨባጭ አይታችኋል። የትግራይ ሰዎች ራሳቸው ራያ ወልቃይትና ጠለምት በትግራይ ምድር ውስጥ እንዳልነበረ ከመመስከራቸው በተጨማሪ የሰነድ የታሪክ የጽሑፍና የተለያዩ ማስረጃዎች በሙሉ እነዚህ ስፍራዎች ሙሉ በሙሉ በአማራ ስር እንደነበሩ የሚያሳዩ ናቸው። በጎንደር ክፍለ ሀገር ውስጥ በወሎ ክፍለ ሀገር ውስጥ የሚገኙ ናቸው። ጎንደርና ወሎ የሚባሉ ቦታዎች ደግሞ ወደድንም ጠላንም በአማራ ክልል ነው የሚገኙት። አንዳንድ ብኩኖች የአማራ ክልል የሚባል አልነበረም ስለዚህ ስለነዚህ ቦታዎች ማውራት አንችልም ይሉናል። የአማራ ክልል አልነበረም የሚሉ ሰዎች የኦሮሚያ ክልልስ ነበር ወይ ብለን መልሰን እንጠይቃቸዋለን። የወለጋ ክፍለ ሀገር ኢሉ ባቡር አሁን ኢሉ አባቦራ ክፍለ ሀገር የሸዋ ክፍለ ሀገር የሐረርጌ ክፍለ ሀገር ወይም ጠቅላይ ግዛት የሚባል እንጂ ኦሮሚያ የሚባል አሃድ አልነበረም። በተመሳሳይ ሁኔታ አማራም የሚባል አሃድ አልነበረም። በአንድ ወይም በሌላ መልኩ ኦሮሚያ የሚናገሩ ሰዎች በአዲሱ የብሔር ፌዴራሊዝም አወቃቀር ኦሮሚያ ውስጥ ገብተዋል። አማርኛ የሚናገሩ ሰዎች ደግሞ በአዲሱ የፌደራሊዝም አወቃቀር አማራ ክልል ውስጥ ገብተዋል። አማራም ናቸው ያላቸው ማንነት አማራ ነው። ስለዚህ በተለይ አቻሜለህ ታምሩ የተባለው የምጣኔ ሀብት ባለሙያ ነገር ግን በታሪክ ላይ በማስረጃና በመረጃ ተደግፎ ከአሜሪካ ኮንግረስ ላይብረሪና ከተለያዩ ቦታዎች አጣቃሾችን በማውጣት የወልቃይት ጉዳይ የሚል መጽሐፍ ጽፏል። ይህን መጽሐፍ ሁላችሁ ማየት ትችላላችሁ። በማስረጃ ላይ የተተነተነ በሰነዶች የተዳለበና የተጠናከረ ይቀርታ ትክክለኛውን ታሪካዊ ማስረጃ ይዞ የሄደ መጽሐፍ አለ። እዚህ ላይ ምንም በማያሻማ ሁኔታ በማያወላዳ ሁኔታ አቻሜለህ ታምሩ የወልቃይትና የዚህን አካባቢ ምንነትና ማንነት አስቀምጦታል። ስለዚህ እዛው ውስጥ አልሄድም። ባጭሩ የምለው በትግራይ ስር ነበር የሚለኝ ሰው
ለአንድም የታሪክ ወቅት ማስረዳት ማስረጃ ይዞ ማስረጃ አቅርቦ መሞገት ይችላል። በምንም ተአምር ባጭሩ የለም። አንድ ይሄን ይዛለን። ሁለተኛ ከሕገ መንግስት አንጻር سنመለከት ራያ ወልቃይት ጠለምት ሁመራና አካባቢ በሙሉ ወደ ትግራይ ክልል የተካተቱት በሕገ መንግስት አይደለም። ሕገ መንግስቱ ከመጽደቁ በፊት በጉልበት ተጨፍልቀው ተሰርቀው ከአማራ ክልል የተወሰዱ ቦታዎች ናቸው። ሁኔታ ሰጠኝ ብሎ ወያኔ በማኒፌስቶ ላይ በተመሰረተበት ስግብግብ አነሳስና እስካሁንም በሄደበት ስግብግብ አካሄድ እነዚህን ቦታዎች የህዝብን ሁኔ ይሁንታ ጨፍልቆ ይወሰድ ነው። ይሄን በደንብ አርጋችሁ ተመልከቱ። ህገ መንግስታዊ ጉዳይ ሊነሳበት አይችልም። ምክንያቱም የህገ መንግስት ውይይት ተደርጎበት ሳይሆን መጀመሪያውኑ በጉልበት ተጨፍልቀው ማንነታቸውን ሳይጠየቁ በላያቸው ላይ የትግራይ ክልል ተጫነባቸው። ይህንን ደግሞ ለሰላሳ ዓመታት ለዘመናት የራያ የወልቃይት የጠለምት ህዝብ ሲጮህበት ነበር። እየደጋገመ ሲጮህበት ነበር። ይህንን በደንብ አድርጎ አስምሮ መያዝ ይቻላል። የህገ መንግስት ጥያቄ ሊነሳበት አይችልም። ከዛ በኋላ በሰላሳው ዓመታት ዛሬ የፍትህ ጨዋታ የሚጫወቱ ሰዎች በሰላሳው ዓመታት አማራው በእነዚህ ቦታዎች ላይ አማርኛ እንዳይናገር የትኛውም የኢትዮጵያ ክልል ላይ ያልተደረገ አማራ ክልል ውስጥ የሚገኘው አገው፣ አማራ ክልል ውስጥ የሚገኘው አርጎባ፣ አማራ ክልል ውስጥ የሚገኘው ኦሮሞ፣ አማራ ክልል ውስጥ የሚገኙ ብሔረሰቦች የራሳቸውን ቋንቋና ባህል የማሳደግ ሙሉ መብት ሲኖራቸው፣ ራያ ወልቃይት ጠለምት እነማይ ጸብሪና የመሳሰሉት ቦታዎች ላይ ግን እነማይ ካድራ ቦታዎች ላይ ግን በአማርኛ መናገር፣ አማራ ክልል ውስጥ ያሉትን ቡድኖች መደገፍ፣ አማራ ነኝ ብሎ ማሰብ ያሳስር፣ ያስገርፍ፣ ያስገድል፣ ያስመክን፣ ያሰድድ ነበር። በመቶ ሺዎች ከነዚህ ቦታዎች ላይ ተሰደዋል። ለዚህ በቂ የማያወላዳ ማስረጃ አለ። ስለዚህ በጉልበት መወሰዳቸው ብቻ አይደለም፣ ይህ ሕገ መንግስታዊ በሆነ መንገድ መግባታቸው ብቻ አይደለም፣ በዚህ በሕጋራዊቱ ራሱ ሕጋራዊቱ ባልጸደቀበት ሁኔታ መወሰዳቸው ብቻ አይደለም፣ ለሰላሳ ዓመታት አንድም ሰው ለነዚህ ሰዎች መብት የጠየቀ የለም። የጠፉ በአስር ሺዎች የሚቆጠሩ ሰዎች በህይወት የሌሉ አንድ ሰው የተናገረላቸው የለም። ወደ ጎረቤት ሱዳን የተሰደዱ በአማራ ክልል በተለያየ ቦታ ተሰደዱ የተቀመጡ ማንንም አልተናገረላቸውም። ይሄንን በደንብ አድርገን እንመልከት። ጥያቄው የመሬት አይደለም፣ የርስት አይደለም፣ ጥያቄው የማንነት ጉዳይ ነው። ኮሎኔል ደመቀ ዘውዱ ሊገሉት ቤቱ ድረስ ሄደው እንደነበር እንዴት ተታክሶ አባረፍርፍ የሚለውን ስም ነኝ የሰጠውት። እገሌ ነው አትበሉ፣ ከኔ ላይ ነው የወሰደው። አባረፍርፍ የሚለው ኮሎኔል ደመቀ ዘውዱ የመጨረሻውን ትግል አድርጎ የህይወት መስዋዕትን እሱ አንድ ማሳያ ብቻ ነው ከፍሎ ይሄን ቦታ እንትን ያለ ነው። ከዛስ ምን ተፈጠረ? እነዚህ ሰዎች የማንነት ጥያቄያቸውን ይጠይቁ የነበሩ ሰዎች ብቻ ሳይሆኑ በመጨረሻው ሰዓት ደግሞ ማይካድራ ላይ ከ1100 ሰዎች በላይ በማንነታቸው ተጨፈጨፉ። በማን? እዚህ ላይ በደንብ ሊሰመርበት ይገባል። በትግራይ ሚሊሻ። ዛሬ ከማርስ ላይ የመጣም ሌላ ሚሊሻ፣ በትግራይ ሚሊሻ የተገደሉት በማን? በትግራይ ፖሊስ። በማን? በትግራይ ልዩ ኃይል። በእነማን አስተባባሪነት? በትግራይ አመራሮች። አሁንም ያሉት ከነሱ የተለዩ አይደሉም። አንድና ያው ተመሳሳይ አቋም ያላቸው ናቸው። በእነዚህ ያለ አንድ ከልካይ ያለ አንድ ሃይባይ ከገደሏቸው በኋላ ዛሬ ሱዳን ውስጥ ገብተው ወንጀል የሰሩና የተበደሉ ሰዎች ዓለም አቀፍ ኢትዮጵያን ገጽታ የሚያጠለሹት እነሱ ናቸው። ይሄን በደንብ አድርጎ ማስመር ያስፈልጋል። ጨፍጭፈው ነው የሄዱት የወጡት። ሁለተኛ ሁመራ ውስጥ ሲገባ የተገኘው ምንድነው? በርካታ የሆነ የጅምላ መቃብር። ድፈሩት ጥሩት፣ የጅምላ ጭፍጨፋ ማይካድራ ላይ ተፈጽሟል። የጅምላ መቃብር ሁመራ ላይ ተገኝቷል። እዚህ ቦታ ላይ ደርስ የነበረውን ሰቆቃና ግፍ በአማራ ቴሌቪዥን አንዳንዶቻችሁ ስለማትደፍሩት በአማራ ቴሌቪዥን በተከታታይ ክፍሎች ከግፉ ሰለባዎች የውሸት ጩኸታውን እየተንከባለሉ ሜዳ ላይ እንደሚጮሁት አይደለም፣ የአዞንባ እንደሚያነቡ ውጠው አዞ ለምትበላው ነገር አዝን አይደለም ላብ በአይኗ በኩል የሚወጣው፣ የዋጠችው ነገር በተፈጥሮ ስለሚያስገዳት ነው እየዋጠች እየበላች አዞ
እንባታ ነባለች። እንደሱም ያነቡ ሚንከባለሉ ጠብደሎች አይደሉም። በመዕራብ ዓለም ጎዳና ውስጥ እነሱ አይደሉም። ወገኖቻቸውን ያጡ፣ አካላቸው የተጎዳ፣ ከመሬታቸው ላይ የተነቀሉ፣ ማንነታቸው የተካደ፣ ግፍ የደረሰባቸው የራያ የወልቃይትና የጠለምት ሰዎች ናቸው። እነዚህ ናቸው የሚያለቅሱት። የነዚህ የሰቆቃ ድምፅ ነው የሚሰማው። ገደሏቸው። ማን? እነዚህ አሁን ያሉት። ሌላ እኮ ከሌላ ማርስ ላይ ከጁፒተር ላይ የመጡ ሌላ ርዕዮተ ዓለማዊ ፍልስፍና ያላቸው አይደሉም። እነዚሁ ዛሬም በብሔረሰብ የተደራጁ ምንም የቀየሩት ነገር የለም። ምንም በብሔረሰብ የተደራጁ ናቸው። እነዛም ገዳዮቹም የአሁኖቹም ምንም የተቀየሩት ነገር የለም። ይሄን አድርገው ይሄን ሕዝብ ጨፍጭፈውት ወጡ፣ ገለውት ወጡ። የኤርትራ ሰራዊት ሁመራ አካባቢ ባይደርስ ኖሮ ከማይካድራ የበለጠ እልቂት ሊፈጠር ነበር። ለዚህ ትክክለኛ የሆነ ማስረጃ አለ። እያንዳንዱ ሰብአዊ መብት ኮሚሽን ቦታው ላይ ደርሶ እንዴት እንደዘገነ ነው ሙሉ በሙሉ መግለጫ ወጥቷል። ይሄ በሚገባ ታይቷል፣ በሚገባ። ስለዚህ አንደኛ በታሪካዊ ዳራው ወልቃይት፣ ራያና ጠለምት በታሪክ ውስጥ የትግራይ ሆነው አያውቁም። ቁጥር አንድ መሰመር ያለበት። ሁለተኛ ህገ መንግስታዊ ጥያቄ እንዳይነሳበት ከህገ መንግስት በፊት ወያኔ በሽፍትነት እያለች የኢትዮጵያን ክፍል መቆጣጠር በምትጀምርበት ጊዜ በጉልበት የያዘችውና የወሰደችው መሆኑን እራሱ አካላ ወደ ትግራይ ክልል ማስገባቷን ዶክተር አረጋዊ በርሄ በድምፅ የተናገሩበት ጭምር ማስረጃ አለ። አንድም ሰው ግን በተጻራሪው የትግራይ ነበር የሚል ታሪካዊ ዳራ ማሳየት አይችልም። ሁለት ሶስተኛ ላለፉት 30 ዓመታት ይህ ህዝብ ማንነቱን እየጠየቀ ፌዴሬሽን ምክር ቤት ላይ ራሳቸው በሚያስቀምጧቸው አሻንጉሊቶችና የራሳቸው ሰዎች ጥያቄ እየታፈነ ማንነቱ ሲረገጥ የነበረና በመላው ኢትዮጵያ ከነበረው ግፍ እና ሰቆቃ የመጀመሪያውን አንበሳውን ድርሻ የሚወስደው የራያ የወልቃይትና የጠለምት በራሱ ምድር ላይ ባይተዋር የሆነ በራሱ ምድር ላይ የበይ ተመልካች የሆነ በራሱ ምድር ላይ በቋንቋው መማር መናገር የሚፈልገውን ቡድን በስፖርት እንኳን መደገፍ የተነፈገው ሆኖ ከርሟል። ይሄ ከሆነ በኋላ ደግሞ መስዋዕትነት ከፍሎ ማንነቱን አስመልሷል። የኢትዮጵያን መከላከያ ጭምር እያቃራችሁ ዋጡት። መከላከያው ጭምር በፌስቡክ ገጹ ላይ ያወጣው ነው። የኢትዮጵያን መከላከያ የአማራ ልዩ ኃይል ሚሊሻና ፋኖ ታድጎታል። መከላከያው በገጹ ላይ በፌስቡክ ገጹ ላይ አስፍሮታል። ስክሪንሻት አንስተን ይዘነዋል። በሚገባ አስፍሮታል። ጀግና ስለ ጀግና መስክሯል። ማንነቱን ማስመለስ ብቻ አይደለም፣ መከላከያውንና ኢትዮጵያን ራሷን እንደ ሀገር ታድጓታል። እንደ ሀገር ይህ ኃይል ከዛ በኋላ ደግሞ እዚህ ያሉትን የትግራይ ሰዎች አይደለም ራያ ወልቃይትና ጠለምት የሚኖሩትን የማረካቸውን የገደሉትን ሊገሉት ሆኖ ቆስለው የተያዙትን ሁሉ እያጎረሰ እያበላ እያከመ በትክክል ማስቀመጣቸውን እዚህ ጋር አይታችኋል። ቆይ ገርዘ ያር የሚላለ እዚህ ጋር ላሰናብተው ያስመለሰ ነው። አይታችሁ እንደሆነ የሆነ ቁልቋል ነገር ሲያስመልስ ታያላችሁ። እኛ እነዚህን ሰዎች ለመጥላት በቂ ምክንያት አለ ወያኔዎች። ይኸው አሁን አይታችኋል፣ ቁልቋል ነገር ሲያስመልስ። ይሄ ቁልቋል በርቶ ሆዱ የደረቀው አረንጓዴ ቅልቅል እርጥቡን ገና ያልበሰለውን በልቶ የሚያስመልስ አይነት ነገር አይታችኋል። እነሱ ያሉበት ሰላም የለም። ወያኔ ያለበት ወያኔ ባለበት የትኛውን ቦታ ላይ ሰላም የለም። 30 ዓመት ሙሉ ሰላማችን አሳጥቶናል። ቤተሰቦችን በጥብጧል። ባልና ሚስትን አለያይቷል። ወደ ራያና ወልቃይት ተመልሼ ልጨርስ። ራያና ወልቃይት ከዛ በኋላ አሁን አዲስ ዘፈን መጣ። ራያና ወልቃይት በትግራይ ጊዜያዊ አስተዳደር ስር ይግቡ። ያ ማለት ምን ማለት ነው? ተመልሶ የትግራይ ሚሊሻ፣ ተመልሶ የትግራይ ልዩ ኃይል፣ ተመልሶ የትግራይ አስተዳደር ትላንትና 30 ዓመት የፈጸመውን 30 ዓመት እኮ ታግሷል። አማራው 1/3 በላይ የሚሆነው የኢትዮጵያ ህዝብ 30 ዓመት ታግሷል። አሁን እኮ ገና የወገኖቹ አይን አልፈሰሰም። አስከሬኑ ገና ስጋው ከአጥንቱ ላይ አልተላቀቀም። የነዚህ የፈሰሰው ደም ገና 1 ወር ሳይሆን 2 ወር ሳይሆን ጫጫታ፣ በጫጫታ ብዛት፣ በኡኡታ ብዛት የሚቀየር እውነት አይኖርም። ከእውነት ጋር ካልኖራችሁ ከምንም ጋር ልትኖሩ አትችሉም። ሁልጊዜ መሰለፍ ካለባችሁ
ከእውነት ጋር ተሰልፉ። ከእውነት ጋር ተሰልፋችሁ ብትሞቱ እንኳን አይቆጫችሁ። የውሻን ሞት አትሞቱ። እኔ በየትኛውም ሰዓት ላልፍ እችላለሁ። ሳልፍ ግን የውሻ ሞት አልሞትም። ይሄው ይሄ ነው ማይታችሁታል። አሁንም ሌላ ቁልቋል በደንብ አርጋችሁ ተመልከታችሁ ሲያስመልስ ይታያችኋል። እንግዲህ ተመልከቱ። በይሄ ነው ስም ነው የመጣው። አስወጣው ነው የምትሉኝ፣ አስወጥቼዋለሁ። ይሄ ነውንም ማሰናብቼዋለሁ። ተመልከቱ። ይሄ ነው ብሎ በአማራ ስም እንዲተውን ነበር የተሰጠው ተልኮ። ይሄ ነው የሚባል መቼም የትግራይ ሰው የለም። በአማራ ስም እንዲተውን ተሰጥቶት ተልኮ። ነገር ግን ሲጦዝ እንግዲህ ይህን ጊዜ አንጎቨር ላይ ይሆናል። አንጎቨር ገና ጠዋት ነው መሰለኝ፣ እኔ ስለማላቅ ጠጭ ስላልሆንኩኝና እዚህ ጋር መጣና በይሄ ነው ሊተውን ብሎ አላስችል ብሎት ይሄ ነው ምናምን ተብሎ ግን እዚህ ጋር በትግራይ አሁን እየተናገርኩ ያለሁት ራያ ወልቃይትና ጠለምት የአማራ ማንነት ነው ነው የአማራ ነው ከመጀመሪያው ነው። ይሄንን ይሄ ነውን እንዴት አቃጠሉ ብላችሁ ታስቡ። ተመልከቱ። በአማራና በኦሮሞ ስም የሚያናክሱን ለዘመናት አብረን የኖርነውን መልካችን አንድ አይነት የሆነውን አኗኗራችን ተመሳሳይ የሆነውን የተገመድነውና ልንለይ የማንችለውን በደም የተሳሰርነውን ለመለየት የሚታገሉት ወያኔዎች ናቸው። ልብ አድርጉ። የትግራይ ህዝብ አላልኩ፣ ወያኔዎች። አሁን ያለው የትኛውም አደረጃጀት የትግራይ አስተዳደር በለው ወያኔ የነበረና ወያኔ ነው። ምንም አይነት ልዩነት የላቸውም። የአንድ ሳንቲም ሁለት ገጽታዎች ናቸው። ንግግራቸው፣ አካሄዳቸው፣ አሰራራቸው ገና ክልላቸውን ሳያረጋጉ ገና እኮ መረጋጋትና ሰላም ባልተፈጠረበት ሁኔታ የዩኒቨርሲቲ ተማሪ በጭካኔ በሚጨፈጨፍበት ያው እኮ የማይካድራ ግልባጭ አሁንም አያችሁት እኮ በሽፍትነት። አይ አዲሱ አስተዳደር ነው ካላችሁ እኛ ነን በሉን፣ የመታ ነው መኪና ውስጥ። አሁንም የጁንታው ርዝራዦች አሉ፣ ተባባሪዎች አሏቸው። አለበለዚያ እንደዚህ አይነት ነገር አይፈጠርም። ስለዚህ በአጭሩ ወልቃይት ራያና ጠለምቴ ናቸው። እዚህ ጋር ይህንን ሀሳብ ለመቀልበስ የሚያስብ የትኛውም ኃይል ቢኖር ማርክ ማይ ወርድ፣ በኢትዮጵያ ውስጥ የመጨረሻው ከፍተኛ የሆነ ችግር የሚፈጠረው እዚህ ጋር ሲደረስ ነው። ሳስበውም ይዘገንነኛል። ምክንያቱም በምንም ተአምር የፍትህ ጥያቄ ላይ ከዚህ በኋላ ወደኋላ የሚመለስና የሚያፈገፍግ የለም። ለምን? ጥያቄው የፍትህ ስለሆነ፣ ጥያቄው እውነት ስለሆነ፣ ጥያቄው ርትዕ ስለሆነ የትግራይ ሰው ራያ ወልቃይትና ጠለምት ላይ እንደ ማንኛውም ኢትዮጵያ ውስጥ እንዳለ ቦታ የመኖር ሙሉ መብት አለው ሳይነካ ሳይጎዳ። ወንጀለኛ ከሆነው ውጪ ወንጀለኛ የሆነው ሲመጣ ይያዛል። ማይካድራ ጨፍጭፎ ሄደ፣ ሁመራ የጅምላ መቃብር ያደረገ፣ በተለያየ ጊዜ ባለፉት 30 ዓመታት ግፍ ሲፈጽም የነበረ፣ በማስረጃ ሲደፍር የነበረ፣ ጥፍር ሲነቅል የነበረ፣ የወንድ ብልት ላይ ኮዳ ሲያንጠለጥል የነበረ፣ በሴቶች ማህፀን ብረት ሲከት የነበረ፣ ይህንን ደገፋችሁ እያለ ሲገርፍ የነበረ ይጠየቃል። ተመልሶ ከመጣ ይጠይቃል። ለዚህ ነው በትግራይ አስተዳደር ስር ይግባ የሚባለው፣ እንዳይጠየቁ ነው። እነዛ የሳምሪ ገዳዮች ሳምሪ ምናምን ምንም አይነት ስም ነው፣ ዝንጣፊ ነው። ህወሓት የህወሓት ሌላ ፎርሞች ናቸው፣ የቲፒኤልኤፍ ሌላ ፎርሞች ናቸው። እነሱ እንዳይጠየቁ ነው የሁሉ ጩኸት። ዓለምን የሚያምሰው ጩኸት፣ ዓለምን የሚያምሰው ኃይል፣ ኢትዮጵያን ለማፍረስ የሚያምሰው ኃይል ከዚህ ጊዜ ውጪ መልካም አጋጣሚ የለንም ብሎ ነው። ስለዚህ ኦሮሚያ ብልጽግና ውስጥ ያላችሁም ነው አማራ ብልጽግና ውስጥ ያላችሁም ሆኖ በየትኛውም የብልጽግና ውስጥ ያላችሁ ሰዎች አንድ ላይ መቆም ያለባችሁ ከፍትህ፣ ከእውነት፣ ከታሪክና አሁን ካለ ነባራዊ እውነት አንጻር ነው። በአንዱም መመዘኛ ራያ ወልቃይትና ጠለምት በትግራይ ክልል ውስጥ ሊገቡ የሚያስችላቸው አንድም ነገር የለም። በታሪክ የአማራ ናቸው። በህገ መንግስት ከህገ መንግስት በፊት በግድ የተከተቱ ናቸው። በፍትህ 30 ዓመት ማንነታቸውን፣ ቋንቋቸውን፣ ባህላቸውን እንዳያሳድጉ እንዳይናገሩ የተደረጉ ናቸው። በቅርብ ኮንቴምፖራሪ ሂስትሪ ላይ በጅምላ የተጨፈጨፉና የተገደሉ፣ በጅምላ የታረዱ፣ ማንነታቸውን ያጡ ናቸው። አሁን ባለው ነባራዊ ሁኔታ ውስጥ ለገዳዮች መልሶ አምስተኛው ፋሴት ደግሞ ለገዳዮች መልሶ ያስተዳድሯቸው ለጅብ መልሶ መስጠት የሚቻልበት እድል የለም። ስድስት አሁን ቦታዎቹ በተፈጥሯዊ ማንነታቸው ውስጥ የርስት ጉዳይ አይደለም። አንዳንዶቻችሁ ትግራይ ሄደ አማራ ሄደ ኢትዮጵያ ነው ምን ችግር አለው ምትሉ ቅቤ ጠባሾች አላችሁ፣ ወግ ለማጮች አላችሁ። የእኔ ጀግኖች፣ ትግራይም ሆነ አማራም ሆነ ምንም አይነት ለውጥ ከሌለው ኢትዮጵያ ኢትዮጵያ ከሆነ አርፋችሁ ቁጭ በሉ።
እናንተ ምክንያቱም አማራ ውስጥም ሆነ ትግራይ ውስጥም ሆነ የኢትዮጵያ መሬት ነው ችግር የለውም ብላችኋል። አማራ ሲሆን ችግር አለው እንዴ? የለውም። ስለዚህ እናንተ አዛኝ ቅቤ አንጓቾች፣ እናንተ ቅቤ ጠባሾች፣ እናንተ ወግ ለማጮች፣ እናንተ የዶሮ ሻኛ አውጮች አርፋችሁ ቁጭ በሉ። ውሸታሞች ስለሆናችሁ፣ ከርሳሞች ስለሆናችሁ፣ አስመሳዮች ስለሆናችሁ አርፋችሁ ቁጭ በሉ። መሬቱ ኢትዮጵያ ውስጥ ነው ምንም ችግር የለም ካላችሁ አማራ ውስጥ ቢገባ አማራ ኢትዮጵያ አይደል እንዴ? እንደውም ኢትዮጵያ እሱ ብቻ ናት ብላችሁ አይደል የምትከራከሩት? የኛ እንዳልሆነ አንዳንድ የአማራ ጽንፈኞችም ይህን ይጋራችኋል። ስለዚህ ይቀመጥ። ለእያንዳንዱ ጥያቄ መልሳለሁ። በስድስት በሰባት በስምንት አይነት ሁኔታ ውስጥ ብንሄድ ራያ ወልቃይትና ጠለምት መዝጊያ አድርገዋለሁ። የአማራ የማንነት የህልውና በቀጣይ የመኖርና ያለመኖር ጉዳይ ነው። ምክንያቱም ለገዳዮች መልሳችሁ አስተዳድሩኝ የሚል በዓለም ታሪክ ውስጥ የጅሎች ማህበር ቢኖርም እንኳን ዋይዝ የሆነ ህዝብ ቀርቶ የጅሎች ማህበርም ቢኖር መልሳችሁ ገዳይ ስራ አድርጉኝ አይልም። ህፃናት ራሱ የመታቸውን ሰው ይሸሻሉ፣ አይደለም የገደላቸውን። ገሏቸው እንደገና መኖር አይችሉም እንጂ። ስለዚህ በትክክል ማሰብና እንደ ኢትዮጵያ ወደፊት መኖር የምንችልበት እድል መፈጠር አለበት። ትግራይ እንደ በፊቱ የትግርኛ ቋንቋ ተናጋሪዎች፣ ትግራይንን ትግራይ ማንነት አለን የሚሉ ሰዎች በራያ በወልቃይትና በጠለምት በሰላማዊ መንገድ ጎንደር ውስጥ እንደሚኖሩት፣ ጎጃም ውስጥ እንደሚኖሩት፣ ወሎ ውስጥ እንደሚኖሩት፣ ሸዋ ውስጥ እንደሚኖሩት፣ ኦሮሚያ ውስጥ እንደሚኖሩት በሰላማዊ መንገድ መኖር መብታቸው ተጠብቆ የመኖር መብታቸው ላይ አንድም ሰው ሊጋፋቸው አይገባም። እንዲህ ሊያደርግ የሚያስብ ቢኖርም ከወንጀለኞቹ በስተቀር በከፍተኛ ደረጃ እኮንናለሁ። ወንጀለኛ ግን ሊለቀቅ አይገባም። ተጠርጣሪ ፍርድ ቤት ነው እኔ ወንጀለኛ ምናምን የሚለውን ቋንቋ እኔ ግን ወንጀለኛ ናቸው። 1100 ሰዎችን ነብር መጥቶ አልበላቸውም። ማይካድራ ላይ ቆፍሮ የቀበራቸው አንበሳ አይደለም፣ ሁመራ ላይ 30 ዓመት ሲያሰቃያቸው የነበረው ከሰማይ የመጣ ኢብሊስ ሰይጣን አይደለም፣ ሰው ነው። እነዚህ ሁሉ ባለቤት አላቸው። መወራረድ ያለበት ፍትሐዊ ሂሳብ አለ። ፍትሐዊ ሂሳብ የጉልበት አይደለም፣ የግድያ አይደለም፣ ፍትሐዊ ሂሳብ አለ። ስለዚህ እሱ ላይ በሚገባ እንትን ማለት እንግዲህ መንግስት እርግጠኛ ነኝ በእሳት አይጫወትም። በጣም እርግጠኛ መሆኑ እዚህ ላይ ነው። በእሳት አይጫወትም። እነዚህ ነገሮች ሁሉ እያየ የለም ከዚህ ውጪ ሄዳለሁ አይደለም፣ በምርጫ ዋዜማ ቀርቶ በመደበኛ በስክነት ሰዓትም ቢሄድ የሚያመጣው ችግር ቀላል ችግር አይደለም። በግልጽ ማወቅ ይገባል። አሁን ትግራይ ላይ በተካሄደው ዘመቻ ውሸት ካልዋሸን በስተቀር 79ኙ ብሔረሰብ ነው መከላከያ የዘመተው፣ ልዩ ኃይል የዘመተው ከአፋርና ከአማራ ሚሊሻ የዘመተው ከ79ኙ ነው፣ ከትግራይ አይደለም። ምንም መወሻሸት አያስፈልግም። ይሄ ነው የሚያስጠላው። መወሻሸት አያስፈልግም። ቀጣይ ወደ አማራ ክልል ችግር ቢፈጠር ደግሞ ምን ሊፈጠር ይችላል ብሎ ካልኩሌት ማድረግ የሚያስፈልግ ይመስለኛል። ብልህ መሆን የሚያስፈልግ ይመስለኛል። የፍትህ ጥያቄ ስለሆነ ነው። ባይሆን ኖሮ ተፈርቶ የሚመጣ ነገር አይደለም። ምንም ተፈርቶ ሳይተኛ የታደር መሆኑ አይደለም። ግን የፍትህ ጥያቄ ስለሆነ ዘመዶቹ የተቀበሩበት መስዋዕትነት የከፈለ የቤተሰቦቹን አስከሬን ረግጦ አልፎ የተዋጋ ኃይል ዛሬ ተነስተህ የራስህን ማንነት የራስህን ምንነት ልቀማ ብትለው ሊያስከትል የሚችለው ጣጣ እስኬት ድረስ ሊዘልቅ እንደሚችል አለማሰብ፣ በዚህ ላይ ብዙ ነገር አልልም። እጅግ አመሰግናለሁ። 553 ሰዎች ላይቭ ከኔ ጋር እየተከታተላችሁ ነው። እግዚአብሔር ያክብርልኝ። ደህና ደሩ። ድሮ ወደ 1000 2000 ሰው 3000 ሰው ላይቭ ይከታተል ነበረ። አሁን ግን ያው